ha hu hi ha he he ho. የትምህርት ዓለም ነው። አካዳሚክ ፎርወርድ በዚህ ቻናል የመረዳትና የማሰብን አቅም ለማጎልበት የተለያዩ የትምህርት ዘርፎች በዋናነት በአማርኛ ይቀርባሉ። የትምህርት ዓለም አካዳሚክ ፎርወርድ በማስተማር ክህሎት ልምድ ያላቸው እንዲሁም ልዩ ችሎታ ያላቸው ባለሙያዎች ይሳተፉበታል። ይመልከቱ፣ ሰብስክራይብ አድርጉ። አካዳሚክ ፎርወርድ የትምህርት ዓለም። ሄሎ ጤና ይስጥልን ውድ የዚህ ዩቲዩብ ቻናል ተከታታዮች፣ ስሜ አዲሱ ተሻለ ባላለው። ዛሬ የምንመለከተው የኢንዳክሽን ማሽን በተመለከተ ይሆናል። ኤሌክትሪካል ማሽን ወይ ደግሞ በኤሌክትሪክ የሚንቀሳቀሱ ማሽኖች ስንል ሁለት ነገሮችን የሚያካትት ይሆናል። የመጀመሪያው ነገር ሞተር ሲሆን ሁለተኛው ነገር ደግሞ ጄነሬተር ነው። ብዙ ጊዜ ሞተር የምንለው ኤሌክትሪክ ወስዶ እንደ ኢንፑት ኤሌክትሪክ ወስዶ ያንን ኤሌክትሪክ ተጠቅሞ ወደ ሜካኒካል ሲስተም የሚቀይር ሲሆን ሞተር ይባላል። በተቃራኒው ደግሞ ሜካኒካል ነገር ወስዶ ወደ ኤሌክትሪክ የሚቀይር ደግሞ ጄነሬተር ይባላል። ስለዚህ የኛ ትኩረት ዛሬ የምንመለከተው ሞተር ነው። ስለዚህ ሞተር ስንል አንድን ኤሌክትሪካል ፓወር ወስዶ ያንን ኤሌክትሪካል ፓወር ተጠቅሞ ወደ ሜካኒካል ፓወር የሚለውጥ ማለት ነው። ኤሌክትሪካል ማሽኖች ስንል ብዙ አይነት ኤሌክትሪካል ማሽኖች አሉ። አንደኛ በሚወስዱት የኤሌክትሪክ አይነት መሰረት በማድረግ ዲሲ ማሽኖች አሉ፣ ዲሲ ኤሌክትሪክ ፓወር የሚወስዱት። ኤሲ ማሽኖች አሉ፣ ወይ ደግሞ ኤሲ ኤሌክትሪክ የሚወስዱት ማለት ነው። ኢንዳክሽን ማሽን ያው ኤሲ ማሽን ነው፣ ዲሲ ማሽን አይደለም። የሚወስደው ኦልተርኔቲቭ ከረንት ኦር ኤሲ ከረንት ነው የሚወስደው። እነኚህም ኤሲ ማሽኖች ባላቸው ካራክተሪስቲክስ ወይ ደግሞ ጸባይ ለሁለት ይከፈላሉ። እነሱም ጄኔሬተርም ሆነ ያው ሞተርም ሆነ ኤሲ ማሽን ይባላሉ። ያው ሲንክሮነስ ማሽን እና አሲንክሮነስ ማሽን ናቸው። ሲንክሮነስ ማሽን የምንላቸው ማሽኖች ኮንስታንት ስፒድ የሚሽከረከሩ ሲሆን፣ አሲንክሮነስ ወይ ደግሞ ኢንዳክሽን ማሽን የምንላቸው ደግሞ በተለያየ ስፒድ የሚሽከረከሩ ናቸው። እነኚህ በተለይ ስፒዳቸው በሚጫነው ሎድ ላይ ዲፔንድ የሚያደርጉ ማሽኖች ናቸው። እነኚህን ኢንዳክሽን ማሽን እንላለን። ስለዚህ የዛሬ ትኩረታችን የሚሆኑት እነኚህ ኢንዳክሽን ማሽኖች ናቸው ማለት ነው። ስለ ኢንዳክሽን ማሽን ስንመለከት ኢንዳክሽን ማሽን ያው በብዛት ከጄኔሬተርነት ይልቅ ለሞተርነት የሚያገለግል ማሽን ነው። ካለው ጸባዩ አንጻር ሞር አብዛኛው ኢንዳክሽን ማሽኖችን ስንመለከት በሞተር ሞድነት ነው ያሉት እንጂ በጄኔሬተር ሞድነት በብዛት አናገኝም። አልፎ አልፎ ግን ለፓወር ፋክተር ኮሬክሽን እና እንዲሁም በዊንድ ጄኔሬተር ላይ ኢንዳክሽን ማሽንን እንጠቀማለን። ሆኖም ግን በብዛት የምንጠቀመው ኢንዳክሽን ማሽንን በሞተርነት ነው እንጂ በጄኔሬተርነት አይደለም ማለት ነው። ስለዚህ ኢንዳክሽን ማሽን አሰራሩን ስንመለከት በጣም ጠንካራ የሆነ ነው እና በብዛት ኦልሞስት ኢንዱስትሪ ውስጥ ካሉት ነገሮች ውስጥ 90% የኢንዱስትሪ ሰራተኛ የምንለው ወይ ደግሞ የኢንዱስትሪ ሴታፑ ኢንዳክሽን ማሽን ናቸው ወይ ደግሞ ኢንዳክሽን ሞተሮች ናቸው። እንግዲህ ጥቅሞችን ስንመለከት አንደኛ ቀላል ነው ለመስራት፣ ኦፕሬት ለማድረግም እንዲሁም ደግሞ ሜንቴን ለማድረግም ኮንስትራክት ለማድረግም ቀላል ነው። ከኮስት አንፃር ከሌሎቹ ማሽኖች አንፃር ሪላቲቭሊ ዝቅተኛ የሆነ ኮስት ያለው ማሽን ነው፣ ውድ አይደለም። እንዲሁም ደግሞ ጠንካራ ነው። ቅድም እንዳልኳችሁ ኢፊሸንሲውም ደግሞ ስንመለከት ከፍተኛ ነው። ነገር ግን ያው ሌሎች ማሽኖች የእሱን ኢፊሸንሲ የሚበልጡ ማሽኖች አሉ። በተለይ ፐርማነንት ማግኔት፣ ሲንክሮኒስ ማሽን የሚባሉት ማሽኖች ያው ከኢንዳክሽን ማሽን በኢፊሸንሲ ይበልጣሉ። ግን ዞሮ ዞሮ ከዲሲ ከሌሎችም ስንም ኮምፔር ስናደርግ ኢፊሸንሲው ከፍተኛ ነው ልንል እንችላለን። ፓወር ፋክተሩም ጥሩ ፓወር ፋክተር አለው። ከዛ ውጭ ሜንቴናንስ ቀላል ነው። ማንም ሰው ኢንዳክሽን ማሽን ቢበላሽ
በላብራቶሪ ውስጥ ገብቶ ሪዋይንድ አድርጎ እንደገና ሽቦ ተክለሎ መስራት ይችላል፣ ኦፕሬት ማድረግ ይችላል። ሞስትሊ ያው ኢንዳክሽን ማሽን ተበላሽ የምንለው ሞር ኦፍ ኮይሉ ነው የሚቃጠለው። ስለዚህ ያንን ኮይል አውጥቶ እንደገና ሜንቴን ማድረግ ይቻላል። ሌላው ብረት ነው፣ ብዙም በጣም ከፍተኛ ሜካኒካል ዳሜጅ ካልደረሰበት በስተቀር ብዙም የመበላሸት እድሉ ዝቅተኛ ነው። ከዛ ውጭ ኢንዳክሽን ማሽን አድቫንቴጁ ለማስነሳት ሌላ ነገር አይፈልግም። እንደ ሌሎች ማሽኖች ስታርታፕ ለማድረግ ምንም አይነት ተጨማሪ ነገር አያስፈልግም። ወደ ዲስአድቫንቴጁ ደግሞ ስንመጣ ያው ትልቁ ዲስአድቫንቴጅ ስታርቲንግ ቶርኪው ትንሽ ነው። ያ ማለት ለምሳሌ ትልቅ ሎድ ማሽን ላይ ጭነን ያንን ማሽን ልናስነሳ ብንል በጣም ይከብደዋል ማለት ነው። አት ስታርቲንግ ልክ ስታርት ልናደርግ ስንል ያለው ዴቨሎፕ የሚያደርገው ቶርክ ትንሽ ነው። ስለዚህ ስታርቲንግ ቶርኩ ትንሽ ነው። ሌላው ነገር ደግሞ የዚህ ማሽን ዲስአድቫንቴጅ ሎድ ላይ ዲፔንድ ያደርጋል። ሎድ በጨመረ ቁጥር ስፒዱ በጣም እየቀነሰ ይሄዳል ማለት ነው። ስለዚህ ሎድ በማይኖርበት ጊዜ ስፒዱ ከፍተኛ ይሆንና ነገር ግን ሎድ በምንጭንበት ጊዜ ሻፍቱ ላይ ሌላ ሎድ በምንኮኔክት በምናደርግበት ጊዜ ግን ስፒዱ በጣም ይቀንሳል ማለት ነው። ከዛ ውጭ ስፒድ ቫሪሽን ከባድ ነው። ብዙ ጊዜ ያው ስፒዱን ቫሪ ለማድረግ ብንፈልግ እንደ ሌሎች እንደ ዲሲ ማሽን እንደ ሌሎች ቀላል አይደለም። እዚህ ጋር ወይ ፖሉን መቀየር ወይ ደግሞ ሌሎች ነገሮችን ፍሪኩዌንሲውን ቫሪ ማድረግ ያስፈልጋል። ፍሪኩዌንሲውን ቫሪ ማድረግ ደግሞ ከባድ ነው፣ ቻሌንጂንግ ነው ማለት ነው። ወደ ጥቅሙ ወይ ደግሞ አፕሊኬሽኖቹን ስንመለከት ያው ኤቭሪዌር በየትኛውም ቦታ ኢንዳክሽን ማሽንን ታገኛላችሁ። በቤት ውስጥ አለ፣ ፍሪጅ ላይ፣ በኢንዱስትሪ ውስጥ በብዛት ያለው እሱ ነው። እንዲሁም ኮሜርሻሊ ያለ እሱ ነው። ወተር ፓምፕ የምንጠቀመው፣ ኮምፕሬሰር የምንጠቀመው፣ ፋን የምንጠቀመው፣ ሌሎችም ማንኛውም ነገር ስንጠቀም እንዳልኳችሁ ከቤት ውስጥ ጀምሮ ከትንሿ እቃ የሽንኩርት መፍጫ፣ ጁስ መፍጫ፣ ሌሎችም ነገሮች አንስተው ያሉት ማሽኖች የምናገኘው በብዛት ኢንዳክሽን ማሽን ነው ማለት ነው። ኢንተርናል ኮንስትራክሽኑን ስንመለከት እንግዲህ ሶስት ፓርቶች አሉት ኢንዳክሽን ማሽን። የመጀመሪያው እንደምትመለከቱት ይሄኛው ስተተር ነው። ከውጩ የማይንቀሳቀስ ፓርት ነው፣ ስተተር ይባላል። ስቴሽነሪ ወይ ደግሞ ቋሚ የሆነ ነገር ነው። ሁለተኛው ደግሞ ሮተር ነው፣ የሚሽከረከረው ውስጥ ላይ የሚሽከረከር ነው። የመጨረሻው ደግሞ ኢንክሎዥር በዳርና ዳር መዝጊያዎች ናቸው ማለት ነው ያሉት። እያንዳንዱን ስንመለከት የመጀመሪያው እንዳልኳችሁ ስቴተር ነው። ስቴተር ስቴሽነሪ ወይ ደግሞ የማይንቀሳቀሰው ፓርት ሲሆን በውስጡ የያዛቸው ነገሮች ስቴተር ኮር አለው። እንግዲህ ስቴተሩን ብቻ ስንመለከት ውስጡ ብዙ ነገሮች አሉት። አሁን ለምሳሌ ይሄ ስቴተር ነው። የመጀመሪያው ስቴተር ፍሬም ይባላል። ፍሬም ማለት ይሄ ከውጭ የምታዩት ነገር ሞተሩን ከሌላ ነገር ከአደጋ ፕሮቴክት ሊያደርግ የሚችል ነው። እንደምትመለከቱት ስትራክቸሩም ሲሰራ እንዲህ ተከፋፍሎ ተቆራርጦ ነው የተሰራው። እሱ ያው ለኩሊንግ ፐርፐዝ ነው ያው የተሰራው እንደዚህ የተደረገው። ከዛ ውጭ ስቴተር ኮር አለው እንዳልኳችሁ። ውስጡ ደግሞ ላሚኔትድ የተደረገ ላሚኔትድ ማለት ምን ማለት ነው? ላሜራ ተቆራርጦ በጣም በትንሽ ሳይዝ ተቆራርጦ በዚህ ሼፕ ተሰርቶ ነው። እዚህ ጋር እንደምትመለከቱ ምናልባት ይሄ ወጥ ብረት የሚመስለው በጣም ቀጫጭን ብረቶች አንድ ላይ ተቆራርጦ በዚህ ሼፕ ተሰርቶ ነው ወደ ውስጥ የገቡት እንጂ አክቹዋሊ እነኚህ የተቆራረጡ ላሜራ የላሜራዎች አንድ ላይ ስብስብ ነው ማለት ነው ያለው። ይሄ ኖርማል የተደረገው ያው ኢዲ ከረንት ሎስ የሚባል አለ። ስለዚህ ያንን ኢዲ ከረንት ሎስ ሚኒማይዝ ለማድረግ ለመቀነስ ሲባል ነው እንደዚህ አሁንም እንጂ ወጥ ብረት ብታስገቡት በኮሩ ቦታ ያው ከፍተኛ የሆነ ሎስ ይኖራል። ያ ማለት ከፍተኛ የሆነ ከረንት ፍሎ ያደርጋል። ያ ከፍተኛ ከረንት ደግሞ ከፍተኛ የሆነ ሙቀት ወይ ደግሞ ሂት ይፈጥራል። ስለዚህ የሞተሩን ወይ ደግሞ የማሽኑን ፐርፎርማንስ ይቀንሰዋል፣ ወይ ደግሞ ለምንፈልገው አገልግሎት መጠቀም አንችልም ማለት ነው። ከዛ ውጭ ከኮሩ ጋር የተያያዘ ኮይል አለ፣ ስቴተር ዋይንዲንግ የምንለው ማለት ነው። ስለዚህ ዋና ዋይንዲንግ ወይ ደግሞ ይሄ ደግሞ ከኮይል ከኮፐር የተሰሩ ኮይሎች ቀጫጭን የሞተር ወይ ደግሞ ትራንስፎርመር ላይ አይታችሁም ሊሆን ይችላል። ትንሽ ከሬዲዮ የሚወጣ ትራንስፎርመር ላይ አይታችሁ ከሆነ እንደዚህ አይነት ቀጫጭን ሽቦዎች
እዚህ ውስጥ ዋውንድ ይደረጋሉ ማለት ነው። ዋውንድ ይደረጋሉ። ስለዚህ በዛ ነው እንግዲህ ፓወር ሰፕላይ በዚህ ጋር ይሰጣል። የሚሰጠውን ፓወር ሰፕላይ ከተም ያገኘው ኮይሉን ነው እንጂ ቦዲውን ወይንም ኮሩን ወይንም ደግሞ ፍሬሙን አያገኘው ማለት። ፍሬሙን ካገኘ ወይ ደግሞ ቦዲውን ካገኘ ሾርት ይፈጥራል። ስለዚህ ይሄ አንደኛ ሞተሩም ሊዘን ይችላል፣ ሌላው ደግሞ ከኮይሉ ጋር ከተገናኘ ሾርት ሊፈጥር ይችላል ወይ ደግሞ አደጋ ሊፈጥር ይችላል ማለት ነው። ከዛች ተርሚናል ቦክስ እና ቤዝመንት ምንለው? ይሄ ተርሚናል ቦክስ ነው። ተርሚናል ቦክስ ማለት ይሄ ዋይንዲንግ ተጠቅልሎ ሲወጣ ጫፎቹ የሚወጡበት ማለት ነው። እና ፓወር ሰፕላይ ምንሰጥ በዛ ጋር ነው ኤሌክትሪክ ምንሰጠው። እዚህ ጋር ደግሞ እንደምታዩት ብዙ ጊዜ ቫይብሬሽን ሊኖር ይችላል። የሞተር በሚሽከረከርበት ጊዜ ቫይብሬሽን ሊኖር ይችላል። ስለዚህ ያንን ቫይብሬሽን እንዳይኖር ቤዝመንቱ ይሄኛው ከመሬት ጋር ወይ ደግሞ ከሆነ ነገር ጋር ሊታሰር ይችላል ማለት። ለምሳሌ እንጨት መሰንጠቂያ ቤት ስካያችሁ ያ ሞተር ከሆነ ነገር ጋር ከእንጨቱ ጋር ወይ ደግሞ ከሆነ ብረት ጋር ይያዛል ማለት ነው። ስለዚህ ወፍጮ ቤትም ስትመለከቱ ያለው ሞተር እንደዛው መሬት ላይ በሆነ ነገር በብሎን ይታሰራል ማለት። ያ ቫይብሬት እንዳያደርግ ወይ ደግሞ ሞተሩ ቫይብሬት እንዳያደርግ ወይ እንዳንቀሳቀስ የሚረዳ ነው ማለት ነው። ስለዚህ እንዳልኳችሁ ስቴተር ኮሩ ከሃይ ግሬድ ሺት ስቲል ነው የሚሰራው፣ ከስቲል ነው የሚሰራው። ስለዚህ ያ ስቲሉ እንዳልኳችሁ ላሜራው ቲክነሱ የከላ ያለው ቲክነሱ 0.4 እስከ 0.8 ሚሜ ነው የሚሆነው ማለት ነው። በጣም ቀጭን ነው ማለት ነው የሚሆነው። ምክንያቱም ቀጭን በሆነ ቁጥር ያው ኢዲ ከረንት ሎስን በቀላሉ መቀነስ እንችላለን ማለት ነው። እና በዛ ወይ ነው እንግዲህ የምንሰራው። እያንዳንዱ ላሜራ ደግሞ በቫርኒሽ ይቀባል፣ እርስ በራሱ መገናኘት የለበትም። ስለዚህ ቫርኒሽ ውስጥ ገብቶ ወይ ደግሞ በጣም ኢንሱሌተር በሆነ ነገር ውስጥ ገብቶ ኢንሱሌት መደረግ አለበት። አለበለዚያ ሁለቱ ከተገናኘ ምንም ያው ትርጉም የለውም ማለት ነው። ሁለተኛው ፓርት ሮተር ነው። ሮተር የምንለው ያው ካላችሁ ከሮተሩ አንፃር ሁለት አይነት ሮተሮች አሉ። በኢንዳክሽን ማሽን የምንጠቀመው በብዛት የምንጠቀመው ኦፍ ኮርስ ስኳይራል ኬጅ የሚባል ሮተር ነው። ይሄ ማለት ምንም አይነት ኮይል ዋይንዲንግ የሌለበት ሮተር ነው። ሁለተኛው ደግሞ ዋውንድ ሮተር የምንለው እሱ ደግሞ በዋይንዲንግ ወይ ደግሞ ሮተሩም ላይ ዋይንዲንጉ ወይ ደግሞ ኮይሉ ያለው ስቴተሩም ላይ አስዌል ዋይንዲንጉም ላይ። የስኳይራል ኬጁን ስንመለከት ዋይንዲንግ የሚኖረው ስቴተሩ ላይ ብቻ ነው እንጂ ሮተሩ ላይ አይኖርም ማለት ነው። ስለዚህ ሁለት አይነት ነው ያለው። ብዙ ጊዜ ዋውንድ ሮተር የምንጠቀመው ለትልልቅ ሎድ፣ ከፍተኛ ሎድ ለማንሳት በተለይ በትልልቅ ኢንዱስትሪዎች፣ በስኳር ፋብሪካዎች፣ ትልልቅ ሚሊንግ ወይ ደግሞ ለመፍጨት ወይ ደግሞ ትልልቅ ሎዶችን ለመሸከም በምንፈልግበት ጊዜ ዋውንድ ሮተር ታይፑ በብዛት እንጠቀማለን። ወይራስ ስኳይራል ኬጅ በየትኛውም ቦታ በትንሽ ነገሮች፣ በትንሽ ሞተሮች የምንጠቀምባቸው ኢንክሉዲንግ ወፍጮ ቤት ያሉትን እንዲሁም ደግሞ በየእንጨት መሰንጠቂያ ቤቶች ያሉት ሞተሮችን፣ ሌሎችም ያሉት ሞተሮች የምንጠቀመው በብዛት ትንንሽ መካከለኛ ኢንዱስትሪዎች ላይ የምናገኘው ስኳይራል ኬጅ ሮተር ነው ማለት ነው። እዚህ ጋር እንደምታዩት 90% የሮተር ታይፑ ያው ስኳይራል ኬጅ እንደሆነ ነው የሚያመለክተው ማለት ነው። ይሄ ነው እንግዲህ ስኳይራል ኬጅ የምንለው። እንደምታዩት እያንዳንዱ ስኩዊድ የተደረገ ወይ ደግሞ ቀጥታ ያልሆነ በስላንት የሆነ አልሙኒየሞች በየመካከሉ ተቀብረዋል ማለት ነው በዚህ ሮተሩ ላይ። እነኚህ አልሙኒየሞች ምንድን ነው የሚያደርጉት? ልክ እንደ ዋይንዲንግ ነው የሚያገለግሉት። ከረንት በዚህ ጋር ኢንዲውስ ይደረጋል። ከሮተሩ የሚመጣው ከረንት በዚህ ጋር ኢንዲውስ ይደረግና እዚህ ጋር ከረንት ይፈጥራል ማለት ነው። ስለዚህ በዛ መሰረት ነው ይሄ እንዲሽከረከር የሚያደርገው ማለት ነው። ያው ስኪድ የተደረገበት ምክንያት አንደኛ ድምፅ እንዳይረብሽ ወይ ደግሞ በጣም የሚረብሽ ድምፅ እንዳያመጣ ሲሽከረከር ድምፁ እንዳይረብሽ ያደርጋል። ሁለተኛው ደግሞ አንዳንዴ ሎክ ሊያደርግ ይችላል። ይሄ በማግኔቲክ ፕሪንሲፕል ስለሚሰራ የዚህኛው የስቴተሩ ኖርዝ እና የዚህኛው ሳውዝ ከተገናኙ ስታክ አድርጎ ሊቀራ ይችላል ማለት። ስለዚህ አምባላንስ እንዲሆን ተፈልጎ ነው እንደዚህ ስኪው የተደረገው ማለት ነው። እና ይሄ የስኳይራል ኬጅ ነው። ከዛኛው አንጻር እንግዲህ የስኳይራል ኬጅ አድቫንቴጅ አንደኛ ስሊፕ ሪንግ አይፈልግም፣ ብረሽ አይፈልግም፣ ብረሽ ሆልደር አይፈልግም። ከዛ ውጭ
ኦፕሬሽን ላይ ምንም አይነት ትራብል ወይ ደግሞ እንደዚህ አይነት አስቸጋሪ ነገር አይኖርም። ለምሳሌ ያኛው ለሜንቴናንስ ወይ ደግሞ ለአደጋ የተጋለጠ ነው ማለት ነው። ከዚህኛው አንፃር ኮምፔንስ እናደርግ ሰው ስታር ዴልታን በቂ ነው ስታርት ለማድረግ ወይ ለማስጀመር በስታር ዴልታ መጀመር እንችላለን። ከዛ ውጭ አሰራሩም ኮንስትራክሽኑም ሌላውም ነገር ኢዚ ነው ማለት ነው። ኮፐር ሎስም ሌስ ነው፣ ምክንያቱም ኮፐር ስለሌለው እዚህ ላይ ሎስም ይቀንሳል። ሎስ ከሌለው ደግሞ ኢፊሽንሲው ከፍተኛ ነው ማለት ነው በሌላ መንገድ። ስለዚህ ይሄን ያህል ካልን ዲስአድቫንቴጆቹ ለምሳሌ አንዱ አድቫንቴጅ የስኳራል ኬጅ ይቅርታ የዋውንድ ሮተር አንዱ አድቫንቴጅ ኮይሉ ላይ ሬዚስታንስ መጨመር እንችላለን። ለምሳሌ ያ ምን ያገለግል ለምን ይጠቅመናል? አት ስታርቲንግ ከፍተኛ የሆነ ከረንት ይፈጠራል። ብዙ ጊዜ ሞተሮች ሲነሱ ልክ መጀመሪያ ላይ ያለችው በመጀመሪያ አት ስታርቲንግ ታይም ያለው ከረንት በጣም ከፍተኛ ነው። አንዳንዴ እስከ 5 እጥፍ እስከ 8 እጥፍ ሊሆን ይችላል። የኖርማል ከረንቱ የሬትድ ከረንቱ 5 እስከ 8 እጥፍ ሊሆን ይችላል በመጀመሪያ ስታርት በሚደረግበት ጊዜ ማለት ሞተሩ። ስለዚህ ያንን የምንቀንስበት አንዱ ሜካኒዝም መጀመሪያ ፓወር ሰንሰት ቫሪያብል ሬዚስተር ወይ ደግሞ ቫሪያብል ሪአክተር እናስቀምጣለን ማለት ነው። ስለዚህ በዚህኛው በዋውንድ ሮተር ጊዜ ኮይል ስላለ ከኮይሉ ጋር አገናኝተን ነኝም ቫሪያብል ሬዚስተር ኤክስተርናል ሬዚስተር ኤክስተርናል ሪአክተር ኮኔክት ማድረግ እንችላለን። በዚህኛው በስኳራል ኬጅ ግን እንዳልኳችሁ ምንም አይነት ኮይል ስለሌለው ያው ምንም መጨመር አይቻልም ማለት ነው። ሌላው ስታርቲንግ ቶርክ ቅድም ያልኳችሁ ነው። ያው አብዛኛው ጊዜ ኢንዳክሽን ማሽን የምንለው ያው ስኳራል ኬጅ ነው፣ ምክንያቱም አብዛኛው 90% ስኳራል ኬጅ ስለሆነ ማለት ነው። ስለዚህ አት ስታርቲንግ ታይም ስታርቲንግ ቶርኩ ትንሽ ነው ማለት ነው። ይሄን ይመስላል። ሁለተኛው የዋውንድ ሮተር ነው። እዚህ ጋር እንደምትመለከቱት ይሄ ነው ዋውንድ ሮተር የምንለው። እንደዛኛው ብረት ብቻ አይደለም፣ ኮይሎች አሉት፣ ዋይንዲንግ አለው፣ ስሊፕ ሪንግ አለው። ይሄ ስሊፕ ሪንግ እንላለን። ስሊፕ ሪንግ ካለው ደግሞ የስተተሩ ላይ ደግሞ ምን ሊኖር ያስፈልጋል? ብረሽ ያስፈልጋል ማለት ነው። እነኛ ብረሽ እና ስሊፕ ሪንጉ በስፕሪንግ ይጣበቃሉ ማለት ነው፣ በስፕሪንግ ይገናኛሉ። ስለዚህ በዛ ስፕሪንግ መሰረት እዚህ ጋር የጀነሬት የተደረገውን ወይ ደግሞ ኢንዲስ የተደረገውን ቮልቴጅ ይወስዳል ማለት ነው። ስለዚህ ከሜንቴናንስ አንፃር ይሄኛው ለሜንቴናንስ አዳጋች ነው ማለት ነው። ለሜንቴናንስ አዳጋች ነው። በብዛት ኮይል ስላለ ይሄ ኮይል የመቃጠል እድሉ ከፍተኛ ነው። ይሄ የመጫጫር አደጋ የመፈጠር እዚህ አካባቢ ላይ እድሉ ከፍተኛ ስለሆነ ያው ለሜንቴናንስ የተጋለጠ ነው ማለት ነው። ይሄ አጠቃላይ ስንመለከት ነው ያው ሮተሩንም ስታተሩንም አንድ ላይ ስንመለከት ነው ማለት ነው። የዋውንድ ሮተር አድቫንቴጅ እንግዲህ አንደኛ ሮተር ከረንት ዘ ሎክ ሮተር ከረንት ካን ቢ ሬዲዩስድ ባይ ኢንሰርቲንግ ቅድም ያልኳችሁ ሬዚስታንሱን ኮኔክት በማድረግ ሮተር ከረንቱን መቀነስ እንችላለን። ስፒድን ቫሪ ማድረግ እንችላለን። ያው ስፒድ ከቮልቴጅ ጋር ዳይሬክትሊ ፕሮፖርሽናል ስለሆነ ሬዚስታንስ ደግሞ ከቮልቴጅ ጋር ኢንቨርስ ፕሮፖርሽናል ስለሆነ ሬዚስታንስ በጨመርን ቁጥር ቮልቴጅ ድሮፑን እዛ ጋር እየጨመርን ወደ ዛም ያልፈውን ደግሞ እየቀነስን፣ ስለዚህ ቮልቴጁን በመቀነስ ስፒዱን መቀነስ ወይ ደግሞ መጨመር ይቻላል ማለት ነው። ከዛ ውጭ በሃይ ኢነርሺያ በሃይ ኢነርሺያ ሎድ እንዲሄድ ማድረግ እንችላለን ማለት ነው። ዲስአድቫንቴጁ ኦፕሬሽናል ትራብል ነው። ስሊፕ ሪንግ ብዙ እቃዎች ስላሉ ከዛኛው አንፃር ይሄኛው ትንሽ አስቸጋሪ ነው የሚሆነው። ሌላው ሜንቴናንስ እዚህ ጋም ከፍተኛ ፍሪኩዌንት የሆነ በየጊዜው ሜንቴናንስ ይፈልጋል። ኢፊሽንሲውም ከዛኛው አንፃር የወረደ ነው የሚሆነው። ከኮስትም አንፃር ደግሞ ይሄ ሞር ኤክስፔንሲቭ ነው የሚሆነው። ሶስተኛ ያለው ደግሞ ኢንክሎዥር የሚባሉት ናቸው። ቅድም ያልኳቸው ሞተሩን ከአደጋ የሚጠብቁት የሚከድኑት ናቸው ማለት ነው ኢንክሎዥር የምንላቸው። ለዛሬ እዚህን ይበቃናል። ቀጣይ ደግሞ ስለ ሌሎች ኦፕሬሽኑን ስለ ኤሌክትሪካል ፓርቱ ደግሞ በደንብ ቀጣይ እናያለን ማለት ነው። ስላዳመጣችሁን አመሰግናለሁ። ጥያቄ ካለ በኮሜንቱ ላይ
ማስፈርቻላችሁ ሌላ ጊዜ ያንን ኮሜንት ያያዩ መመለስ ይችላል ማለት ነው።